ሰላም ጋይስ እንዴት ናችሁልኝ? አብዱ ባላለው ከኢትዮ ቴክ ታይም ዛሬ ማሳያችሁ ከዩቲዩብ ላይ እንዴት ምንፈልገውን ቪዲዮ ዳውንሎድ እንደምናደርግ አሳያችኋለሁ። ያው ከዩቲዩብ ሳንወጣ እዛው ሆነን እንዴት እንደምናወርድ በቀላሉ አሳያችኋለሁ። የአፑን ሊንክ ቴሌግራም ቻናሌ ላይ እንደምትመለከቱት ስክሪኑ ላይ ጽፋችሁ ትገባላችሁ ቴሌግራም ላይ። ከዛ አፑን እዛ ላይ ማውረድ ትችላላችሁ። በመጀመሪያ ዩቲዩብ ላይ እንገባለን ማለት ነው። ዩቲዩብ ላይ ከገባን በኋላ ምንፈልገውን ቪዲዮ እንመርጣለን። ምንፈልጉትን ቪዲዮ ከመረጣችሁ በኋላ የሼር ምልክት አለች መሃል ላይ እንደምትመለከቱት እሱን ትጫናላችሁ። የሼር ምልክቷን ከተጫናችሁ በኋላ እንደዚህ ያመጣላችኋል ማለት ነው። ወረታችሁ ወረድ ታረጉትና ዳውንሎድ ኤንድ ዎች ሚል አፕ ያመጣላችኋል። እሱን ትጫናላችሁ። ከዛ እንደምትመለከቱት ጀነሬቲንግ ዳውንሎድ ሊንክ ሲላችኋል። ከዛ በኋላ ጀነሬት ካረገ በኋላ እንደዚህ ያመጣላችኋል። ከላይ አውዲዮ ዳውንሎድ ሊንክ ሲላል ለድምጽ ብቻ ማውረድ ከፈለጋችሁ እዚህ ጋር መጫን ትችላላችሁ። ከስር ቪዲዮ ዳውንሎድ ሊንክ ይሰጣችኋል ማለት ነው። ከታች ኤምፒ4 ሚሉትን መምረጥ አለባችሁ ማለት ነው ስታወርዱ። ከዛ በኋላ 1080p ሚል አለ። በመፈልጉት አይነት ጥራት ማውረድ ትችላላችሁ። ሌላኛው ደግሞ ደስ የሚለው ነገር ሰብታይትል አለው። ሰብታይትል ላይ ከላይ ያለችውን ትጫናላችሁ። እንደዚህ ያመጣላችኋል። መምረጥ ትችላላችሁ የምትፈልጉትን ሰብታይትል። አማርኛም አለው ከፈለጋችሁ አማሪክ መርጣችሁ መጠቀም ትችላላችሁ ማለት ነው። እንደዚህ ያመጣላችኋል። ከላይ ማስተካከል ትችላላችሁ ቴክስቱን ማለት ነው። ይሄው እንደምታረጉ እንደዚህ አድርጋችሁ ኤዲት ማድረግ ትችላላችሁ። ከዛ ከስር ስታርት ዳውንሎድ እንትሏን እንጫናለን። ከላይ ማውረድ ይጀምራል ማለት ነው። እሱን ትጫኑና ማየት ትችላላችሁ። ያው አፑን እንደነገርኳችሁ ቴሌግራም ቻናሌ ላይ ማግኘት ትችላላችሁ። @Ethio Tech Time ብላችሁ ቴሌግራም ላይ ሰርች አድርጋችሁ ማግኘት ትችላላችሁ ማለት ነው። በቀጣይ ደግሞ በአሪፍ ቪዲዮ እስከምንገናኝ ቻው።